ሰላም ወዘኞቻችሁ የስልክ ተጠቃሚ እንደሆናችሁ አቃለሁ እናንተ ደግሞ አይሆፕ ሊኒክስ ለኢትዮጵያውያን ኮርስ እንደጀመርታ አቃላችሁ ሶ በዛ መሰረት ብዙዎቻችሁ እንዴት ነው እናንተን ኮማንዶች ስልክ ለራን ማረግ የምችለው እንዴት በስልክ መከታተል የምችለው የሚለው ጥያቄዎችን ጠይቃችሁኛል ሶ በዛ መሰረት ዛሬ ላሳያችሁ መጣሁት ስልካችሁ ላይ ብቻ የሊኒክስ ሲስተም መጫን እንደምችሉ ታውቃላችሁ ኦር ደግሞ ላይክ የማንኛውም ካሊ ሊኒክስ ተርሚናሎችን እኛ ተርሚናል ፒሲ ላይ የምንሰራቸውን ተርሚናሎች ያሉ ኮማንዶች ስልክ ላይ ብቻ ራን ማረግ እንደምችሉ ታውቃላችሁ ሰላም ይህ ግስ ቴክኖ ሶ የሊኒክስ ሲስተሙን ስልካችን ላይ ራን ለማድረግ የሚያስፈልጉ ነገሮች just app ነው የምንጠቀመው simple app ነው ግን እዚህ ጋር ማሳያችሁ ምንድነው ላይክ እኛ ኮርሳችን ላይ ማሳያችሁ most of the time CUI ኮማንዶች ነው ያ ማለት ነው command user interfaceዎችን ማለት ነው ላይክ command ለምንጽፈው እንጂ GUIዎችን ወይ ደግሞ GUI የሚባሉትን አንጠቀም ላይክ እኛ አሁን ላይክ የምንሰራው ሊኒክስ ኮማንዶች ላይ ነው ሶ file explorer desktop environment ያን ያል ለዚህ ኮርስ depend አያደርግም ማለት ነው ስለዚህ ስልካችን ላይ just GUI መጫን ሳያስፈልገን ኮማንድ ብቻ ራን የሚያደርግልን አፕ አለ እሱን ማሳያችሁ ሶ የአፑ ስም Termux ይባላል ሶ እሱን ዳውንሎድ ለማድረግ Play Store ላይ ገቡ ሶ Play Store ላይ ከገባችሁ በኋላ ከላይ Termux ብላችሁ ሰርች አድርጉ ሶ Termux ከዛ ነው ይሄን ይመጣላችኋል እሱን ተነኩታላችሁ ከዛ እንደምታዩት Termux ይመጣል ኢንስታል ሚለውን እንኩት ከዛ በኋላ ይጭናል ማለት ነው እንደምታዩት ከ10 ሚሊዮን ዳውንሎዶች አሉት 4.3 ሪቪው እንዲሁም ደግሞ ብዙ ሰዎች ኮማንድ አርገውበታል ማለት ነው ከፈልጋችሁ ስክሪንሾትም እዚህ ላይ ማየት ትችላላችሁ ሶ ጨርሷል ከጨረሰ በኋላ ኦፕን ሚለውን ነኩት ኦፕን ስትሉት እንደዚህ አይነት ነገር ይኖራል ማለት ነው ሶ መጀመሪያ ላይ ሚለውን ካያችሁት ሶ ከላይ ዌልካም ቱ Termux ይላችኋል ከዛ በኋላ ዊኪ አንድ አንድ ኮሚኒቲያቸውን ፎረም እናም ካልሰላላችሁ እነሱን ያሳያችኋል ከዛ በኋላ እንዴት ፓኬጆቹ እንዴት መጫን እንደምችሉ ሳች ማድረግ እንደምችሉና አፕግሬድ ማለት እንደምችሉ ያሳያችኋል እንዲሁም ደግሞ ሩት አክሰስ ካላችሁ ስልካችሁ ሩት ፕሪቪሌጆችን መጠቀም ትችላላችሁ ማለት ነው ሶን መልሰውና አሁን ዳውንሎድ ካረገን በኋላ አንዳንድ ነገሮችን ሴት አፕ እናደርግ Termux አችን ሶ የመጀመሪያው ነገር ምንድነው most of the time አይመጣም Termux ባዶ ነው የሚመጣው ላይክ ባለፈው ሊኒክስ ቱቶሪያል እንደነገርኳችሁ Debian ባዶን መጥቶ እናንተ አፖች እንደምትጭኑበት ላይክ Termux-ም ባዶ ነው የሚመጣው ዳውንሎድ ነው ዳውንሎድ ያረጋችሁት ሶ እናንተ ናችሁ ቱሎቹን አፖቹን ቤዚክ የሚባሉትን ኢቨን የምትጭኑት ማለት ነው ስለዚህ እንደዛ ከማረጋችሁ በፊት የመጀመሪያው ኮማንድ የሚሆነው ይሄን Termux ስልካችሁ ስቶሬጅ ላይ አክሰስ እንዲኖረው ማድረግ ነው ሶ እሱን ለማድረግ Termux dash setup dash storage ብላችሁ ጻፉ ከዛ በኋላ ስክሪን ላይ የምታዩትን ኮማንድ ከጻፋችሁ በኋላ ኢንተር ንኩ ከዛ እንዲ ወንት ሴታፕ ይላችኋል ከዛ በኋላ ኢንተር ንኩ ከዛ በኋላ እንደዚህ ያረጋል ማለት ነው ሶ ምንድነው አሁን Termux ስልካችን ላይ ፕሪቪሌጅ አለው ማለት ነው ማንኛውም ነገር ዳውንሎድ ሲያደርግ ጀስት ሴቭ ዘውስ ያረጋል ማለት ነው ሁለተኛ ነገር ምንድነው most of the times እኔ በዚህ ኮርስ ላይ እየተጠቀምኩ ማሳያችሁ አንድ ቱል አለ እሱም ጊት ነው ሶ እሱን ስለምንጠቀም እሱን እንጫን እሱን ለመጫን ፓኬጅ ለመጫን እዚህ Termux ላይ PKG ኢንስታል ብላችሁ ጊት ነው የምትሉት ማለት ነው ጊት ሶ ጊት ምንድነው PKG ኢንስታል ምናምን ዲቴሊ ለሚቀጥሉት ኮርሶች ላይ ያነግራችኋለሁ ሶ ላሁን እኔ ማረጋችሁን ኮዶች ብቻ ጀስት ኮፒ ያረጋችሁ ፔስት ብላችሁ ኢንተርኩ ማለት ነው ሶ ኢንተር ተነካላችሁ አሁንም ከዛ በኋላ ይጭናል ማለት ነው ሶ ቀጣዩ ምንድነው ይሄኛውን ብዙ ጊዜ መጠቀመው ኮማንድ ነውና ሊኖራችሁ የሚገባ ነው ጀስት እሱም Python 3 ነው ሶ እሱን ለመጫን ተመሳሳይ ነው PKG ኢንስታል ትሉና Python 3 ትሉታላችሁ ማለት ነው ከዛ በኋላ ኢንተር ንኩ ከዛም ፓኬጅ ፓይተንን መጫን ይጀምራል ማለት ነው ይሄ ትንሽ ከፍ ያለ ሳይዝ ነው ያለው 300 ምናምን ሜጋባይት ነው ሶ ትንሽ ሊቆይባችሁ ይችላል ሶ ጨርሷል እንደምታዩት እስቲ አሁን ፓይተኑን ቴስት እናርገው ሶ ፓይተኑን ቴስት ለማድረግ just ፓይተን ብላችሁ ኢንተር ንኩ ከዛ በኋላ እንደምታዩት እዚህ ጋር ይመጣል እንደዚህ ቴክስት ከመጣላችሁ ኦኬ ወደጎን አላርግን ላሳያችሁ እንደምታዩት እዚህ ጋር python 3.10 እና ሚል ከሆነ እንደዚህ እዚህ ጋር እንደጻፈው አይነት ሚላችሁ ከሆነ just ፓይተን በትክክል ጫናችሁታል ማለት ነው ሶ ለዛሬ ይዤላችሁ መጣሁት ቪዲዮ ይሄን ይመስላል ሶ ማንኛውንም እኛ ምንሰራቸውን የኮድ ኮማንዶች እዚህ Termux ላይ ራን በማድረግ ከኛ ኩል ሜል ትችላላችሁ ማለት ነው አንዳንድ ቱሎች አይሰሩላችሁ ይችላሉ ጀስት እነሱን ቪዲዮዎቹ ላይ ስለማናገር ችግር የለም ጀስት ግን የሚሰሩላችሁን አፖች እዚህ ላይ በመጠቀም ራን ማድረግ ትችላላችሁ ማለት ነው ሶ ስልክ ብቻ ነው ያለኝ ብላችሁ መስራት አልችልም ተገድቤያለሁ ማለት አትችሉም ጀስት sky is the limit ስለዚህ ይሄን ቪዲዮ እንድዳችሁ ተስፋ አደርጋለሁ ስለዚህ ላይክ ማድረጋችሁን አትርሱ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በሉ
በቀጣይ በሌላ ቪዲዮስ ከመንገናኝ ድረስ ሰላም።